በዚህ ሌክቸር ደግሞ ስፒኪንግ ፕራክቲስ ፎር መስት የተሰኘው ልምምድ እናደርጋለን። ሊስን ቱ ዋት አይ ሴይ መምህሩ የሚናገረውን አዳምጡኝ ነው የሚላችሁ። ዘን ፎር ዘ ቪዲዮ ቪዲዮውን ማቆም ትችላላችሁ። ፈጣን የሆናችሁ ደግሞ ቪዲዮውን ባታቆሙና ልምምዱን ዝም ብላችሁ ብትቀጥሉ ትችላላችሁ፣ ምክንያቱም በየንግግሩ መሐከል በቂ የሆነ ተግታ ስለሚኖረው ማለት ነው። ዘን ሪፒት አፍተር ሚ ከዛ በኋላ መምህሩ የተናገረውን አረፍተ ነገር በትክክል መድገም ይኖርባችኋል። ቲንክ አባውት ዘ ስትራክቸር ዊ ስተዲድ ስለ መስት ያጠናነው ስትራክቸር አለ፣ እሱን ማሰብ ይኖርባችኋል። የትኛው ሳብጀክት ነው፣ ከዛ በኋላ የሚቀጥለው ደግሞ ከመስት ቀጥሎ የመጣው ነገር ደግሞ ምንድን ነው የሚለውን በትክክል የቋንቋውን ስትራክቸር ማሰብ ይኖርባችኋል። ትሬን ዩር ብሬን ቱ ማስተር መስት፣ ከዛ አእምሯችሁ መስት የሚለውን ኦግዚለሪ ቨርብ በትክክል ማስተር ያደርጋል ነው የሚላችሁ። ስለዚህ የመናገር ልምምድ ማድረግ በጣም አስፈላጊ ነው። የመናገር ልምምድ ስታደርጉ መምህሩ የሚናገረውን ነገር በትክክል ከሰማችሁ በኋላ ልክ መምህሩ በሚናገርበት መንገድ ብትናገሩ መልካም ነው። በዛ አይነት ሁኔታ ነው ክህሎታችሁ እያደገ የሚመጣው። ሲሪየስሊ ልምምዱን እንድታደርጉ ታበረታታችኋለሁ። ልምምዱን ለመጀመር ተዘጋጁ። 1 2 3 ጀምሩ። Let's begin. The heating is off. You must be so cold in here. Let me turn it on. That restaurant is always full of people. We should visit sometime. Yeah, it must serve excellent food. Paul seems really stressed these days. What's wrong with him? He must be going through a hard time with his business. I think it's having problems. The neighbors must have gone on holiday. Their house has been empty for a week now. This meal is wonderful, George. It must have taken a long time to prepare it. I couldn't see the meteor shower in the sky last night. I must have been looking in the wrong place. Lisa and I just got back from Poland. You must have had a wonderful time there. I heard it's beautiful. Where's the credit card? I can't find it. You must have it. I gave it to you when we left the house. Do you know this song? You must have heard it before. It's so popular. Rita's new house is right next to a busy airport. It must be so noisy there. እንግዲህ እያዳመጡ በትክክል የመናገር ልምምዳችን ይህንን ይመስል ነበረ። ልብ አድርጉ፣ በትክክል ይህንን እያዳመጡ የመናገሩን ልምምድ ማድረግ የግድ አስፈላጊ ነው። መናገር እንፈልጋለን፣ አንደበታችን በትክክል የእንግሊዘኛ ቃላትን የእንግሊዘኛ አረፍተ ነገርን ማነብነብ ይፈልጋል ያላችሁ ልጆች እነዚህን ልምምዶች እንድታከናውኑ አበረታታችኋለሁ። ጊዜ ካላችሁ ደግሞ ብትደጋግሟቸው ጥሩ ነው። በትክክል የመናገር ችሎታችሁ ሲሻሻል ታያላችሁ። እንግዲህ በሌላ ስትራክቸር ደግሞ እስከማገኛችሁ ድረስ በያላችሁበት መልካም ቆይታ ይሁንላችሁ። ቻው።